ሰላም እንደምን አላችሁ ውድ የኪዩቴክ ዩቲዩብ ቻናል ቤተሰቦች፣ ዛሬም እንደተለመደው አንድ ፎቶ እንዴት ኤዲት እንደምናደርግ አሁን ተምብኔሉ ላይ ያያችሁትን ፎቶ እንዴት ኤዲት እንደምናደርግ የማሳያችሁ ይሆናል። አሁን ቀጥታ ወደ ፒክሳርት እንገባለን። በፒክሳርት ነው ኤዲት የምናደርገው። አፑ የሌላችሁ የአፑ ሊንክ ከዲስክሪፕሽን ስር አስቀምጥላችኋለሁ። ስኪፕ እንላለን። ከዛ አድ የምትለዋን እዚች ጋር ያለችዋን እንጫናለን። ከዛ የተነሳነውን ፎቶ እንነካለን። የተነሳነውን ፎቶ እንነካና ቀጥታ ወደ ድሮው እንገባለን። ከዛ እዚህ ጋር አልፎ ፎቶ እንለዋለን። ፎቶ አድ እናደርግበታለን። ከኢንስታግራም ላይ ስክሪንሾት ያደረግነውን ፎቶ እናመጣዋለን። ከዛ በዚህ መልኩ እንቆርጠዋለን። በዚህ መልኩ እንቆርጠውና እናስተካክለዋለን። ከዛ እዚች ጋር የላጲስ ምልክቷን እንጫናለን። እዚች ጋር ከዛ እዚህ ጋር እንጫንና እንቀንሰዋለን። ኦርቲክሉን እንቀንሰውና በእግራችን ልክ እግራችን ላይ ያለውን እንዲህ ያጠፋን እዚች ጋር ኦፕቲካሉን እንቀንሰዋለን። ከዛ በእግራችን ልክ ቀስ እያለን እንዲህ ያደረግን እንዲያደርግን በዚህ መልኩ እናጠፋለን። በዚህ መልኩ እንደዚህ እያደረግን እናጠፋለን። እንዲህ ዙም እያደረግን በዚህ መልኩ እናጠፋለን።
ትንሽ አልታይ ካለን አሁንም ኦፕቲካሉን እንቀንሰዋለን በደንብ እንዲታየን። ከዛ ያችኛዋ ነገር እንተዋታለን። ከዛ በኋላ ሁሉን እንመልሰዋለን። ይሄው በዚህ በኩል ትንሽ ይቀርባል እዛ ዳር ላይ ትንሽ ይቀርባል መሰለኝ። እቺ ጋር ትንሽ ይቀራታል። የቀራትን እንዳያችሁ ከዛም በኋላ እዚች ጋር ከለር እናነሳለን፣ ነጭ እናደርጋለን። ከዛ እዚህ ጋር ደግሞ እንመጣና አራት ማዕዘን እንጫንና ፊል እንለዋለን። ከለሩን ነጭ አድርገን ራይት እንለዋለን። ከዛም ኦፍ እናደርገዋለን። ከዛ እንደዚህ እናደርግና ከዛ እንደዚህ እናደርጋለን። አለቀ። እዚች ጋር እናካለን። ከዛ እዚች ጋር
ጋላሪ የምትለዋን እንነካለን። ከፈለጋችሁ ሞር ብላችሁ ወደ ሌላ ሼር ማድረግ ትችላላችሁ። ቪዲዮን ያቀረብኩላችሁ እኔ ኪያ ነበርኩኝ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ቪዲዮን ላይክ ሼር ማድረግ እንዳትረሱ።